بسم آب وولد ومنفس قدوس أهدو أملاك آمين بكريستوس كريستيان بولد ولود بمنفس قدوس منفسيان يتبالاتشيو يكريستوس بيتسابوش يناتاتشين يكدست دنجل مريم ياسرات بكرات لجوش ولاتشوهم بيالاتشوهبت بوددن بافكرن بجيتاتشين بمدانيتاتشين بيسوس كريستوس فتصوم سلامتا سلام للاتشوه الدالو كدمياتشين يهنن كان ساعات دقيقة باركو قدسو اغزيابير لزي لتكدسك انا درسونا لنا لكدست سلاسي كبر مسكانا يقباو عتلي منا ناتو ناتاتشين ولاري تاملاك مبزوان لسمات تراروه كبر مسكاني درساتهم انكوان لمتمك ملكوت لكدوس يوهانس انا لهاريو لكدوس ماركوس متاسبيا كبربال بسلام النابتين ادرسان ادرساتشو انكوان ذكر تكتاتايوش بيتسب ولاتشوهنم بمكبعولاي فتصوم بهنو بكريستوس سلامتا انداك الرب كلاتشو إهنن قد درسانات سنكسار يمتسامو بدقامين داترسو هولجيزيم عن دبرچوكوها بمازجاجات جيت إهنن قد لأمناتشو سالياتشو سمتاتشو بس امونا بتتأتوت كازاتشو دوويت فوسالاتشو بتتمكوت كازاتشو كاغانن تسرات فتالاتشو ندزيون ببيتاچو يتلاي منفس بيلاك ويم تلكم كهونه كالم متفتشوبت متاباررووبت يمتتطبقوبت سلاهونه ሁላچو ميهن እንድታደርጉ በቅዱሳኑ ስም ጠይቀብላችሁ እጅግ በጣም ደስ ይያለኝና እየበረታው ሲሆን እናንተም ደሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም መመናን ሼር በማድረግ ራሳችሁም ላይክ በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ ሰብስክራይብ በማድረግ እንድታገዙኝ በእውነት ሁላችሁንም እጠይቃለሁ የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከህይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይሄንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱ መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚህ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገርል ድርሳናት ሰምታችሁ ህይወታችሁ ብዙ የተቀየረ እንዳላውቃለሁ ጥቂቱን እየመጣችሁ እየነገራችሁ ይነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል ብዙዎቻችሁ እየላካችሁልን ነው እናመሰግናለን አሁንም ከሁላችሁ ይሄንን ተጠብቃለሁ እኔም እንዲያደረኩ አስተላልፋለሁ የእግዚአብሔር ክርስቶስ ቤተሰቦች በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰላም የእግዚአብሔር ቤተሰቦች እንደምናችሁ መምህር እንደምነ እግዚአብሔር ይመስገን እኔ በጣም ደህና ነኝ አጸደ ማርያም እባላለሁ የምኖረው በዚህ በአሜሪካን ሀገር ሲሆን እመቤቴ ቅድስት ድንግል ማርያምና መጥምቀ መለኮት ቅዱስ ዮሐንስ ቅዱስ ማርቆስ ያደረጉልኝን ተአምር ለመመስከር ነው በጥቅምት 21 ቀን የእመቤቴ ቀን እኔ መሰራው የማታ ሺፍት ስራ ነውና ከቤት ወደ ስራ ይሄድኩኝ ያለ ባጋጣሚ ከፊለፊቴ እኔ መንገድ ልቀይር መብራት ይዞን ነበርና ምን ያሰብኩ እንደሆነ አላቅም ብቻ በእንትኑም ብዙ አላስተውሰው
هولات ماكينوش كفيل لفتي سيدو بقى يعني نو يعني مبرات مثلاً لك وده جراس التاتف قد تامي متى ماكينة متو متان يمادتنا سيمتان immediately ወዲያው ዞረና መኪናው ደግሞ ሌላ መኪና መጣ የኔ መኪና ማለት ነው በቃ ምን እንደ ተፈጠረ ምን እንደሆነ የዛን ቀን አላቀውም ቀኑ የመቤቴ ጥቅምት 21 ቀን አሁን 2016 ነው ነበረ ቀኑና በቃ በጣም ድንዝዝ አልኩኝ ኤርባጉም የመኪናው ኤርባግ ምናምን ሁሉ ፈነዳ በጣም መኪናው ከጥቅም ውጪ ነው የሆነው እኔ ግን እግዚአብሔር ይመስገን እመቤቴ ቅድስት ድንግል ማርያም ክብር ምስጋና ይድረሳት ጭረት እንኳን ሳይነካኝ ምን ደህልም በቃ ምን እንደ ተፈጠረም ሳላቀው ያ ነገር አለፈ ወዲያው ወደ ሆስፒታል ሄድኩኝ ሙሉ ምርመራ ተደረገልኝ ምንም ነገር አልሆንኩም ክብር ምስጋና ይድረሰው በመቤቴ ተአምር የሷ ቀን ከዚህ ከመኪና አደጋ ተርፌ ምንም ሳልሆን ጭረት በቃ ምንም ነገር ሳይነካኝ በህይወት በሰላም ወጥቻለሁ ሁሉ ነገር በቃ ከጥቅም ውጪ ሆኖ እኔ ግን አንድ ነገር ሳልሆን በሰላም በጤና ወጥቻለሁ እና ክብር ምስጋና ይድረሳት ወላዲተ አምላክ ቅድስት ድንግል ማርያም በሁለተኛው ደግሞ አሁን ያለፈው ወር ጥር 30 የዛሬ ወር ለጥር 30 ላይ አሁንም እንደዚህ ማታ ከስራ ወደ ቤት እየሄድኩኝ ያለ እንቅልፍ ጥለኝና ሄጄ ከቆመ ለመብራት የቆመ ፖል ጋር ነው የተጋጨሁትና ምን እንደሆነ አላቀውም ሲጋጭ ነው በቃ የቆምኩት መኪናው ሲጋጭ ቆምኩኝ በቃ ዳሜጅ ሆኗል ሁሉ ነገር ከጥቅም ውጪ ሆኗል ኤርባጉ ሁሉ በግራ በቀኝ ሁሉ ነገር ፈንድቶ እኔ ትንሽ እዚች ጋር ደረቴ ላይ ሲነግሩኝ ያሰርኩበት የቀበቶ ነው እንደዛ ትንሽ የተሰማኝና አጋጣሚ መጥምቀ መለኮት ቅዱስ ዮሐንስና ቅዱስ ማርቆስ ነበረ እለቱ ማለት እዚህ ከሌሊቱ በዚህ ሀገር ከሌሊቱ 2 ሰዓት ነው 2 ሰዓት ኤኤም ነው ከስራ ምን የምወጣው ልክ 2 ሰዓት ተኩል አካባቢ ላይ ነው ይሄ ያጋጠመኝ በኢትዮጵያ ደግሞ አቆጣጠር መጥምቀ መለኮት ቅዱስ ዮሐንስና ቅዱስ ማርቆስ ሆኗል ኦሬዲ ጠዋት ነግቷል እና እግዚአብሔር ይመስገን አሁንም ምንም ነገር ሳልሆን በቃ ወዲያው አምቡላንስ መጣ በደም ባለቤቴ ጋር ደወልኩኝ አምቡላንስ መጣ ምናምን በጣም ተደናግጠው ሆስፒታል ወሰዱኝ ሙሉ ምርመራ ተደረገልኝ ምንም ነገር ሳልሆን እግዚአብሔር መቼም በቅዱሳኑ ድንቅ ነውና አንድ ነገር ክፉ ሳይነካኝ ወጥቻለሁ በሰላም እግዚአብሔር አምላክ ክብር ምስጋና ይድረሰው እና በጸሎት አስቡኝ እንደዚህ ፈተና ብዙ ጊዜ ገጥመኛልና በጸሎት አስቡኝ እህታችሁና አጸደ ማርያም እያላችሁ የዛን ቀንም የቅዱሳንን ዝክር ሁሉ ጊዜ ስራ እየሰራው የቅዱሳንን ዝክር ሰምቼ ሼር አድርጌ ላይክ አድርጌ ነው ሁሉ ጊዜ ወደ ቤቴ የምሄደውና የዛን ቀንም እንደዛ የቅዱስ ማርቆስና የቅዱስ የመጥምቀ መለኮት የቅዱስ ዮሐንስን ገድል ሰምቼ በቃ የሁሉ ጊዜ እንትኔ ነው ስራዬ ነው ይሄን ማድረግና የቅዱሳን ዝክር የመጣው እኛን ልጆቹን የማይጥል አምላክ በያለንበት ሊጎበኘን ስለፈለገ በመህረቱ ለኛ የሰጠን ነውና ያገልግሎት ዘመንህን ሁሉ ይባርክልህ ልጆችህንም ይባርክልህ አሁን እንደዚህ ሲያገለግሉ ምናምን ሳያቸው በጣም ይገርመኛል ልጆችህንና እግዚአብሔር ይባርክልህ
ሰው ፍጻሜው ሲያምር ነውና ፍጻሜያቸውን ያሳምርልህ ቤተሰቦችን ሁሉ ይጠብቅልህ በጣም አመሰግናለሁ በጸሎት አስበኝ አጸደ ማርያም ብላችሁ ሁላችሁ እህቶቼ ወንድሞቼ እናቶቼ አባቶቼ በጸሎት አስቡኝ አመሰግናለሁ ወስባት ለእግዚአብሔር ቃልዮት ያሰማልን ቃልዮት ያሰማልን መንግስተ ሰማያትን ያወርስልን ግሩም ድንቅ የሆነ ምስክርነት ነው እንግዲህ ምስክር ያላችሁ በስልክ ቁጥር 00 41 77 977 4632 ብላችሁ በመላክ እኔ ማቀርብላችኋለሁ የክርስቶስ ቤተሰቦች የቅዱሳን ዝክር ተከታታዮች ባካችሁ ሼር ማድረግን ረስታችኋል ለምእመናን ያደረሳችሁ አይደለምና በታረጉልን በቅዱሳኑ ስም እንለምናችኋለን ከዚህ በመቀጠል ደግሞ የቅዱስ ዮሐንስ መጥምቀ መለኮት ገድሉን አነባለሁ እግዚአብሔር ለኔ ማንበብን ስልጣን ይስጠኝ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ማምነን እግዚአብሔርን ከፍ አድርጎታልና የሕያው እግዚአብሔር ልጅ የመድኃኒት ክርስቶስ ጎዳናን የሚጠርግ መለኮትንም ያጠመቀ የቅዱስ ዮሐንስን በገድል እንጀምራለን። የመጥምቀ መለኮት ቅዱስ ዮሐንስ ጸሎት በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የእግዚአብሔር አገልጋይ ዘካርያስ በቤተ መቅደስ ሳለም የንጉሥ ሄሮድስ ወታደሮች መጡ። የልጅ ዮሐንስ ወዴት ነው ብለው ጠየቁት። ቅን ጻድቅ የሆነ ዘካርያስ እናቱ ኤልሳቤት ይዛው ሸሽታለች፣ ያሉበትንም ስፍራንም ግን አላውቀውም አላቸው። ወታደሮቹም ተመልሰው ለንጉሥ ነገሩት። ይህ እርጉም ንጉሥ ሄሮድስም የእግዚአብሔር አገልጋይ የሚሆን የዘካርያስ ልጅ ብላቴና ዮሐንስን እንዳጡት ሰምቶ ልቡ በቁጣ ተመላ። ወታደሮቹም ተመልሳችሁ ሂዱ ብሎ የእግዚአብሔርን ትእዛዝ የሚፈጽም ንጹሕ ዘካርያስን ይገድሉት ዘንድ አዘዘ። የርጉሙ ንጉሥ የሄሮድስ ወታደሮችም ተመልሰው የተባረከ ካህን ዘካርያስን አንገቱን ቆርጠው በእግዚአብሔር ታቦት መሠዊያ ፊትም ገደሉት። የቅዱስ ዘካርያስን የተከበረ ሥጋም ካህናቱ ገንዘው በአባቱ በራክዩ መቃብር ቀበሩት። ልጁ ቅዱስ ዮሐንስ ግን በምድረ በዳ ከአራዊት ጋር ኖረ። እናቱ ቅድስት ኤልሳቤትም የበረሃ ቅጠል ማር ይበላ ዘንድ ታመጣለት ነበረ። በእግዚአብሔር መልአክ በሊቀ መላእክት ቅዱስ ገብርኤል አንደበት አስቀድሞ የታረደ ሥጋም አይበላም፣ ወደ አፉም እርኩስ ምግብም አይገባም፣ ወይን ጠጅን የሚያሰክር ነገር ቢሆንም አይጠጣም ተብሎ ለአባቱ ለቅዱስ ዘካርያስ ተነግሮታል። እነሆ በዚያ ውስጥ 5 ዓመት በአባቱ ዘካርያስ ቤትም 2 ዓመት ከስድስት ወራት አልፎ 7 ዓመታት ከሆነ በኋላ እድሜዋ የበዛ ንጽሕት ቅድስት ኤልሳቤት በወርሃ መስከረም 8 ቀን አረፈች። ከዚያም በረሃ ውስጥ እነሆ ገና 7 ዓመት ከ6 ወር የሆነው ብላቴና ነውና ሕፃኑ ዮሐንስ በእናቱ ሥጋ አጠገብ ተቀምጦ ያለቅስ ነበረ። ቅድስት ኤልሳቤት ያረፈችበት ጊዜም ጌታችን ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያም ከግብፅ የተመለሱበት ጊዜ ነበረ። ርጉም ከሃዲ ሄሮድስ ከሞተ በኋላ መልአከ እግዚአብሔር ቅዱስ ገብርኤል እመቤታችን ድንግል ማርያም ለሚያገለግል ለቅዱስ ዮሴፍ ተገልጾ ተነስተህ ሕፃኑን እናቱን ይዘ ወደ እስራኤል አገር ተመለስ፣ የሕፃኑ ነፍስ የሚሻት ሁሉ ሞተዋልና ብሎ ነግሮታል። ማኅበረ ኅቡዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም ምን የሰው ዘር የሌለበት በረሃ ያረፈች የዮሐንስ እናት የቅድስት ኤልሳቤትን ሞትና የወዳጁን የዮሐንስን ለቅሶ አውቆ እጅግ አለቀሰ። እናቱም እመቤታችን ቅድስት ድንግል ማርያም ልጄ ሆይ ስለምን ታለቅሳለህ አለችው። ጌታችን ኢየሱስ ክርስቶስ ዘመድሽ ብጽዕት ኤልሳቤት ልጇ ዮሐንስን በበረሃ ውስጥ አረፈች፣ ዮሐንስን ብቻውን በአጠገቧ ያለቅሳል፣ ስለ ዘመድሽ ልጅ ስለ ዮሐንስ አዝኝ አለቀስኩ ብሎ
باتغوان تينيا باتغوان علاقس لزمدش لجي سلا يوهانس عزيني علاقس علو بچنيا يوانو يوهانس لقصون عايت چالو مالات اندي بالات جيجي رويت لب اناتو مبيت عچن قدست دنگل ماريان علاقس عچي يمبيت عچن دنگل ماريان لج مران عرم እንደወደደ ያደርጋል እንዳሰበም ይፈጽማልና ይሄን አደረክ ብለን ይጠይቀው ዘንድ የሚቻለው የለምና በርሱ ፈቃድ ያን ጊዜ ብርሃት ደመና መጣች። ይቺ ብርሃት ደመና ተሸክማቸው ብላቴና ዮሐንስ ካለበት እናቱ ቅድስት ኤልሳቤት ካረፈችበት ስፍራም አደረሰችው። ስለዚህ ስለደረሱን ያን ጊዜ በሁለት ወገን ድንግል የምትሆን እናቱ እመቤታችን ቅድስት ድንግል ማርያም ልጄ ጌታዬና አምላኬ ሆይ እናቱ እህቴ ቅድስት ኤልሳቤት ካረፈች በኋላ ዮሐንስን ብቻውን በዚህ በራ ስለምን ተውኸው? እባክህ አራዊት እንዳይበሉት ከኛ ጋር እንውሰደው አለችው። ጌታችን ኢየሱስ ክርስቶስ በሰማያት ያለ አባቴ ዮሐንስ ለእስራኤል እስኪገለጥ ድረስ በበረሃ ይኖር ዘንድ ወዷልና እኔም በአራዊት ፈንታ መላእክትን ከእርሱ ጋር ይኖሩ ዘንድ አዛለሁ። ሊቀ መላእክት ቅዱስ ገብርኤል ለመላእክቱ ከእርሱ አይለይም፣ ከዚያች አለት በታች መንጭታ ይህ ሕፃን ዮሐንስ የሚጠጣት ይህች ምንጭ እንደ እናቱ ጡት ወተት በአፍ ውስጥ ጣፋጭ አደርጋለሁ፣ ከፍጥረታት ሁሉ ይልቅ እወደዋለሁና እስከዚች ዕለት ድረስ በበረሃ ውስጥ የጠበቁት እኔ ነኝ። ዳግመኛም መድኃኒታችን አምላካችን ኢየሱስ ክርስቶስ ንዑድ ክብርት የለምትሆን ርኅርኅት እናቱ ድንግል ማርያም ይህን ወዳጅን ብላቴና ዮሐንስን የተሸከመች ማኅፀን በመቃብር ውስጥ መጥፎ መዓዛ ክፉ ሽታ አይቀርባትምና እናቴ ሆይ ቅድስት ዙፋኔ ባደርኳት ማኅፀን ውስጥ ሳለው ፍጹም ይፈጸም ዘንድ ስለ እኔ የነገርኩሽን እንዲደረግ ታምኛለሽን? ንዕድ ክብርት ነሽ፣ ወደ እኔ ትመጪ ዘንድስ እኔ ምድንድር ነኝ። አንቺ ከሴቶች ተለይተሽ የተባረክሽ በማኅፀንሽ ፍሬ የተመሰገነ ነው ብላ ስለ አንቺ ትንቢት ተናግራ ሰምተሻታልና እንኳን መገነዟን መቃብሯን አይፈርስም፣ ነፍስና ሥጋዋም ተዋህደው ከዚች በረሃ እስከ ቅድስት ምድር ኢየሩሳሌም ዙሪያ ድረስ በልዑል ቃል ጎዳዬን የሚጠርቅ ወዳጅ ዮሐንስ ታረጋገዋለች አላት። ጌታችን ኢየሱስ ክርስቶስ ይህን ሁሉ ስለ ወዳጁ ስለ ዮሐንስ ተናግሮ ዮሐንስን በበረሃ ትቶት ከዮሐንስ ዘንድ ተመለሰ። ርጉም ደም አፍሳሽ ከሆነ ከሄሮድስ ሞት በኋላ ከእናቱ ከድንግል ጋር ወደሚኖርበት ወደ ናዝሬት ያቺ ብርሃን ደመና አደረሰቻቸው። መጥምቀ መለኮት ቅዱስ ዮሐንስ 30 ዘመን ከመላ በኋላ ሕግ አፍራሽ የሆነ ሄሮድስ በይሁዳ አገር ነገሰ። በሕቡ ሚስት ትሆን ዘንድ የወንድሙን ሚስት ነጠቀ። በድብቅም ከእሷ ጋር ኃጢአቱን ይፈጽም ዘንድ ክፉ መዓዛ ወዳላት መቃብር የምትመስል ሄሮድስን ከእሷ ጋር አጠመደችው። ይህ ርጉም ሄሮድስ ከወንድሙ ከፊልጶስ ሚስት ከረግንት ሄሮድያድ ጋር በተኛን ጊዜ አዋጅ ነጋሪ ሊቀ መላእክት ቅዱስ ገብርኤል በሰው ቋንቋ በመጥምቁ ቅዱስ ዮሐንስ ድምፅ አምሳል አድርጎ ሄሮድስ ሆይ የወንድሜ የፊልጶስን ሚስት ልታገባ አይገባም እያለ በላያቸው ይናገር ነበረ። በሌሊት ይህን የሚያስደነግጥ ቃል ይሰሙ ነበረ። ሁለቱም ሁሉ መብራት አብርተው ይፈልጉት ነበረ። ነገር ግን ሄሮድስም ግን ቃሉን ይሰማል እንጂ መልኩን አያይም ነበረ።
በሚሰሙት ድምፅም እርሱ ዮሐንስ ከእነሱ ጋር በአልጋቸው አጠገብ ያለ እስኪመስለው ተጠራጠሩ፣ ፈለጉ። ከሚሰሙት ድምፅ በቀር ምንም ምንም አላገኙም። በሚያስፈራ ሽብርም ተመሉ። እንደዚህም የእግዚአብሔር መልአክ ሊቀ መላእክት ቅዱስ ገብርኤል በመጥምቁ ዮሐንስ ድምፅ አስመስሎ እየተናገራቸው ያለ እረፍት በየሌሊቱ በአልጋቸው ላይ ይዘልፋቸው ነበረ። መብራት አብርተው በፈለጉት ጊዜ ቃልን ይሰማሉ እንጂ ምንም ምንም አላገኙም። በልባቸው ሁከት ስለተመላ ተሸበሩ። ያን ጊዜ ይቺ ርግምት ሄሮድያድ ለዚህ ርጉም ሄሮድስ ዮሐንስ ማንም ሰው ሳያውቅ ይገሉ ዘንድ ፈረሰኞችን ወደ ደብረ ሲና በረሃ ላክ አላቸው። ንጉሥ ሄሮድስም ይህን ማድረግ በፈለገ ጊዜ እግዚአብሔር አልፈቀደምና ዮሐንስን ይገደል ዘንድ ሊገሉትም አልተቻለም። ሰውም ወታደሮችን ሄደ መጥምቀ ዮሐንስ ሲያገኙት ተመልሰው ይህን ለሄሮድስ ነገሩት። ይህች ርኩስት ሄሮድያድም የመጥምቁ ዮሐንስን በበረሃ ውስጥ መታጣት በሰማች ጊዜ ሄሮድስ ሆይ ይህ ዮሐንስ ሌሊት መጥቶ እንዳይዘልፈን ድምፅህን በሰማን ጊዜ ይዘው ይገሉ ዘንድ ጥበበኞች ፈልግ። ለሰውነቱ የገመል ጸጉር እንጂ የክብር ልብሶችን ከሌለው መኖሪያውን በበረሃ ከሆነ ከዚህ ከጠላታችን ዮሐንስ እናርፋለን አላቸው። የተወደዳችሁ ወንድሞቻችን ሆይ ሄሮድስና በኢየሩሳሌምና በአውራጇ ሁሉ ላይ ስልጣን ያለው ሲሆን ዓለምን የሚያድን የክርስቶስን ጎዳናም የሚጠርግ የመጥምቁ የቅዱስ ዮሐንስን ራስ ይቆርጥ ዘንድ አልደፈረም። እኛንም ቅዱስ ዮሐንስን በአማላጅነቱ ከክፉ ደፋሬ ከጨለማ አበጋዝ ከቀትር ጋኔን የሚጠብቀን ለዘላለሙ አሜን። ስናነብ የጎደለን የነጠፈውን በአፈ መላእክት ሞልቶ ይቀበለን። ከዚህ በመቀጠል ደግሞ ለበረከት ታምር አነባለሁ። ጸሎት በረከቱ ከኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑርና የመጥምቀ ቅዱስ ዮሐንስ የበዓሉ መታሰቢያ በዕለተ እሁድ ውሎ በወርሃ ታኅሳስ 2 ቀን በደብረ አንገች በተከበረ ጊዜ ከቅዳሴ በኋላ የመጥምቀ ቅዱስ ዮሐንስ መጽሐፍ ገድሉን በንድ አረጋዊ መነኮስ አንደበት ይሰሙ ዘንድ ካህናቱን ሕዝቡን ተሰበሰቡ። ያን ጊዜ ወደዚህ ጉባኤ አንዲት ሴት ቀረበች። ድምጿንም አሰምታ እልል እያለች ጮኸች። ይህ የክርስቲያኑ ጉባኤ እስኪታወቅ ሕዝቡም ሁሉ እርስ በርሳቸው ይቺ ሴት ምንድር ናት? ደስታዋስ ምንድን ነው? የእሷስ ሐሳብ ምን ይሆን? እስኪሉ ድረስም እልልታዋን አልተወችም። ያ መነኩሴ ግን ልብ እንደተነሳት እንደሰከረችም ቆጠራት። ዝም ትልም ዘንድም ገሰጻት። ይቺ ሴት ግን አባቴ ካህኑ ሆይ፣ በእኔ በልቤ ያዘነባት ሴት ነበርኩ። ዛሬ ግን ለምለም ፍሬ የሌላት ደረቅ ዛፍ በሚሉኝ ጎረቤቶቼ መሳቂያ፣ ለጠላቶቼም መዘባበቻ የነበርኩ ማኅፀኔ የተዘጋ እኔ ባሪያውንም በቸርነቱ በጎበኘኝ በወዳጄ በቅዱስ ዮሐንስ አምላክ እግዚአብሔር ልቤ ጸንቷል። በብዙ የእድሜ ወራት በኋላም ልጅ ሰጥቶኛልና እኔስ ዝም አልልም አለችው። ያ መንፈሳዊ አባት መነኩሴ ወደ እሱ ትቀርብ የምትለምነውንም ሕዝብ ሁሉ ይሰሙ ዘንድ ጠራት። ይቺ ሴትም ወደ ቤተ ክርስቲያኑ አደባባይ እልል እያለች ከወለደችው ልጇ ጋር ቀርባ አባቶቼና ወንድሞቼ እህቶቼ ሆይ፣ አንድ ልጅ እንኳ በማጣት ብዙ ዘመን ሳዝን ስተግዝ ኖርኩ። ዘመዶቼ ሳይቀሩ ጎረቤቶቼ ሁሉ የደረቀች ዛፍ ይሉ ነበረ። ስለዚህም አምና እንደ ዛሬው በወዳጄ በመጥምቀ ቅዱስ ዮሐንስ መጥቼ ተሳልኩ። ይህንን መልኩ ያማረ ደም ግባቱም የተወደደ ልጅ ሰጠኝ። ድንቅ ተአምር ለሚያደርግ ለመጥምቀ ቅዱስ ዮሐንስ እልል እልል በማለት አመስግኑ። አማላጅነቱ በእውነት በእኔም በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን። የቅዱስ መጥምቀ መለኮት ረድኤት በረከት በሁላችን ላይ ይደር። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ሁላችንም በያለንበት ይጠብቀን።
በአንድነት ሆነን አባታችን ሆይ ንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ እኔን እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለሚኝልን ኃጢአታችን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። የመጥምቀ መለኮት የቅዱስ ዮሐንስን መልክ አነባለሁ። አቤቱ አምላኬ እግዚአብሔር ሆይ በቃለ ወንጌል ለምኑ ይሰጣችኋል ብለሃልና በቅዱስ ዮሐንስ አማላጅነት አምኜ ከሥጋና ከነፍስ ቁስል እድን ዘንድ ስጸልይ ይህን የልመናዬን ቃል አድምጥ፣ ጩኸቴንም አስተውል። ንጉሴና ጌታዬ እግዚአብሔር ሆይ ሁልጊዜ በማለዳ በፊት ቁሜ ደግሞ የምትሰጠኝን ለመቀበል እንሆ የወዳጅህ መጥምቀ መለኮት ቅዱስ ዮሐንስ የመልክ ምስጋና ማቅረብ ጀምራለሁ። በስመ እግዚአብሔር የአምልኮት ፍቅሩ ሀቅለም ህሊና ደግሞ የሚያቃጥል በእሳታዊ እግዚአብሔር ስምና ይህንን ከንቱ ሰነፍ ዓለም በአማላጅነት ድንቅ ጥበብ የምትፈውስ በሁለት ወገን ድንግል የምትሆን አምላክን በወለደች በድንግል ማርያም ስም ጥልመተ አበሳን ደግሞ የምታስወግድ የብርሃን መቅረጽ ቅዱስ ዮሐንስ ሆይ ቸርነትህ እመሰክር ዘንድ አዋጅ ነጋሪ ቅዱስ አንደበትህ በአየር ሰማይ ደግሞ በልዕልና ጎልቶ ይሰማ። ቅዱስ ዮሐንስ ወይ ደግሞ አዋጅ ነጋሪ በሆነ በቅዱስ አንደበት የንስሐ ትምህርት ስብከት ከሰዎች ላይ ደግሞ የኃጢአት ሸክምን ደግሞ እንዳስወገድ እኔም አገልጋይ ላይ የሚያሰቃይኝን ጽኑ የኃጢአት ክምር አስወግድልኝ። ሰላም ለጽንሰትከ ያለ ኃጢአትና ያለ ርኩሰት በቅድስና ሕግ ለተፈጸመ ጽንሰትህና በወርሃ ሰኔ ደግሞ በሰላሳኛው ዕለት ለሚከበር ልደት ሰላምታ ይገባል። የሰማይ ደመናን ታዞ ዘንድ ደግሞ ስልጣን የተሰጠ መጥምቀ መለኮት ቅዱስ ዮሐንስ ወይ በልቢ ውስጥ ተሰብስበው በአንድነት ወደ ከተማችሁት ሕዋሳቶቼ የጥበብ እንጀራንና ሰማያዊ መናን አዝንምልኝ። በመወለድ ሰው ሁሉ ደስ ይለዋል ተብሎ ተነግሮልሃልና ቅዱስ ዮሐንስ ወይ እኔን ወዳጅህን በቅድስና የጸነሰችህ ደግሞ እናትህ በቅድስ ኤልሳቤትና በአባትህ በቅዱስ ዘካርያስም በፍቅር አስባቸዋለሁ። መስከረም 26 ዕለት ጽንሰትህ፣ ሰኔ 30ም ደግሞ ዕለተ ልደትህ በመሆናቸው እኒህን ዕለታትም ደግሞ በደስታ እዘክራቸዋለሁ። ሰላም ለዝክረ ስምከ ደጋግና ሞገስን በተመላ በቅዱስ ገብርኤል አንደበት ለተመሰገነ ለስምህ አጠራር ሰላምታ ይገባል። ስለ ክፉ መሪ ደግሞ ሀኬቷ ደግሞ ይችን ከንቱ ዓለም የናክ ቅዱስ ዮሐንስ ወይ እጅግ የበዛ የኔን ደግሞ በደልና የሥጋ ለባሽ ፍጥረቱንም አበሳ ሁሉ ደግሞ ተደምሰስ ዘንድ ቅድስ ጸሎትህ ወደ ሰማይ ትውጣ። ጸጋንና ግርማን ሞገስን በተጎናጸፈ ቅዱስ ገብርኤል ብስራት የተጸነስክ ደግሞ ቅዱስ ዮሐንስ ወይ የኃጢአት ደሞዝ ሞት ነውና እኔ ባሪያ በኃጢአት ታስሬ ደግሞ እንዳልሞት አስበኝ። ሰላም ለስዕርተ ርእስከ ምስጋና የሚገባው ለራሱ ጸጉርህና እንደ ሞፈር እንጨት ደግሞ ለተቆረጠ ራስ ሰላምታ ይገባል። የምጥቅና ደግሞ የአበቄት ደግሞ መጀመሪያ ርእሰ አውደ ዓመት ቅዱስ ዮሐንስ ወይ ቅዱሳን ደግሞ መላእክትና ሐዘንተኛ መዋቲ ሰውን ደግሞ የሚያስደስት ጥዑም የጽድቅህ ዜና መብል ደግሞ ከጥዑም ጽድቅህ ዜና መብል ከጥዑም የጽድቅህ መጠጥ ጋራ እኔን ደግሞ ህሙም በሽተኛ አገልጋይን ፈውሰኝ። ቅዱስ ዮሐንስ ወይ ደግሞ መስከረም አንድ ቀን የዓመታት የአውራሃና የዕለታት መጀመሪያ ትሆን ዘንድ የተሾምክበት ዕለት በመሆኑ ይህን የአውድ ዓመት ዕለት ሳስብ እደሰታለሁ። ቅዱስ አንገትህን በርጉም ሄሮድስ
تقرط دومو يعرفبت مسكرم هلت كان ساسف دغ مالك سالو نجرجن موت كبر سلهوني يمسكنا ناني أجل جاي بسلام بتينا دمو كعمت ودعمت شجع جرزن بسألوت هرداين سلام لجس اندام لكن دهلوه يم عدل عدل برو عدل فيته سماعي برهان لكبباتشوك اندبوتش سلام تاك قبال بمسراك جنت يتتكلج يمسراك تاكل معازا يهونك كدوس يوحن سويس ادالو اسكي ادنك درس وبتو زل عالماوي يهون يهون يفيت موغساوي قلات بفيت الادمو يبزازن دلمن حالو يجنت تاكل شتو كدوس يوحن سوي اني باريا يزي كنتو عالم معازا علاس دستن يمنا أنت بمتنور بتنا يسرق دمو معازا شتو باللبت جنت استدمو اندنور دمو لمن اللين سلام لعينتك بروحات دمو لهونو هلت عينو تشينا بان دنت لالو هلت جورو تشم سلام تقبال كدوس يوحن سوي دمو تقو ملعاك ليك ملعيك تقدوس راقويل سعادك ايوب دمو ملعكوتن دمو ليات امكو دمو بيودونا بترقم دمو يبهاري أملاك نداي إسات إيسوس كريستوسن ياتمكو زندمو التشالاتشو إبرهان أتالك أليك أملايك قدوس روفائيل بتغاتو نادمو سعادك إيو دمو بسرقو انديام مالدوني ماسناتشو داقمي يام كنسو يلك إسات ملكو تجيتان لمات مكدمو يتادلك قدوسو عنسوي انينا قلقين بماي نسها دمو تاتبي زندلم من هادلو سلام لملاتيك بمدرة بدا دمو ينسها تمر تسبكة دمو ياستمارك دمو سالة بس اي هارول لتقول لغو دمو قنش اوچمنتا لهونو دمو عفنش اوچم دمو سلام تايق قبال الووا يتواليك يشتو عينت دمو سم دمو يالي دوس يوحن سوي دمو اندبزو مركو دمو دس يمياسين قال كيدان دمو يملائكت لبونا يسون هيدنا باستيت يملال يوردانوس برها دمو سلاهي مانوس دمو يتكرا كركات دوس يوحن سوي انينم دمو بكدس توهادو هاي مانوس اسانازن دمو اردان سلام لكنا افريكا يفطران كنتو حساب للوغوتو كنا فروتشهن يبس أل دمو مقبن دمو لالك أمسو دمو عافه سلام تايق قبالو ورق أم دمو يمتاسنك دمو انكو دمو بحاري قدوس يوحن سوي بولت وقن سقام دمو بحاسابم دنقل يمتوهن مبتاچن قدس دنقل ماريام عملاكن سأمنسا سادل بقوبن يتشاچو جيزي بإنات مهازن هنا للجوال بحاري عملاك لإيسوس كريستوس نالك برت إناتو لو لاريت عملاك سقده دمو كل عبسان دمو يالك أمسك دمو قدوس يوحن سوي دنقل ماريام جيتان بمحيس أنواع تشكما كأناتك قدس تيالسابيت غارة إجي سيناسو لعملاك بدستا يزللك اندسا قدرك انيم باريا لفتاري عزو تري دمو اسا قدس زند اندتا قدمو اردان سلام لاسنانيك ساك سلك اللالم دو ترسو تشينا يمزبت كنتو يوازاك ألن لالتناقر عندبت سلام تيقبال هالا في وركن يناك قدوس يوحنسو يكبر بقاله دمو مسقانا انبيلتا بتنفاق زي نقود قوادن يامتال مبركن مياسكت تلال قدوس يوحنسو بيورو بولتنيو وينم دمو بسلاسانيو يباله إلت بيشا ساون دمو زوتر قدوس يوحنس قدوس يوحنس اندله بني باقل قيلة دمو فكرهن عساد ربين سلام لك عليك أنقاقرو لامارنا لتوددك عليه إسات لاهبوم دمو لهمومان دمو فوسن بمستات لمياس دستت إساستنفاس سلام تيقبال يكزيابير بالموال كردوس يوحنسو يكالي كيدان ورك لدهامز قبو لسنفم دمو بتقبابنو بفوس تقباب دمو لهمومان دستان يمتاقونا صف كردوس يوحنسو اني باريا بحساب هاتيات تاسري اندالموت بقال كيدان بكبرو استنفاس يادر بنين دمو سنو همم دمو افبلة سونتين تفوز زند ماز انهالو سلام لغور ايك تقومك عالي لمي فسبت غروره داق من يام بمسقانا معيتب لتشلم انجت سلام تاقبال يوين قادي فريق الدوس يوحن سوي يامس آنقوس تقلات دمو هيرودوس انجتين باس قرط اجيزي ولا جابات قدوس زكارياس
ምንኛ ደሞ አዝኖ ኑሯል በአየር ላይ ደሞ እየተዘዋወርክ ደሞ ለማስተማር ትችል ዘን ደሞ እንደ መላእክት ክንፍ የተሰጠህ ቅዱስ ዮሐንስ ወይ የዚህ ዓለም ኑሮ ከንቱ እንደሆነ አመኘ እንድከተልህ ለኔ ለወዳጅ ወደ ፈጣሪ የምበረታበትን ክንፈ ደሞ ጸጋህን በልቤ ውስጥ ደሞ ፈጠርልኝ سلام ለመታክፍቲከ የዚህ ዓለም ደሞ ሐላፊ የደስታ ቀንበር ለጣሉ ደሞ ተከሻዎችህና የገመል ጸጉርን ልብሱ ደሞ ላደረገች ደሞ ጀርባ ሰላምታ ይገባል የተስፋና የበረከት መዝገብ ደሞ ድንግል ቅዱስ ዮሐንስ ወይ ከባህሪ አባቱ ከአብ ከባህሪ ህይወቱ ከመንፈስ ቅዱስ ጋር አይነበረና የሚኖር ኢየሱስ ክርስቶስን ያንተን ክብር በነገረችው ጊዜ ቅዱስ ያዕቆብ ተደሰተ ኬፍ የተባለ ቅዱስ ጴጥሮስም በሐሴት ደሞ ተመላ የመንግስተ ሰማያት መዝገብ ቅዱስ ዮሐንስ ወይ እኔ ከቤተሰቦቼ ጋር ከቅድስና ህይወት ተመረነ በመንግስተ ሰማያት ዘንድ መንፈሳዊ ህይወትን እያሰብኩ ለምን እንዳስብ ለምን አለው ሰላም ለእንግዳከ የጸጋ አዝመራ ነዶዎቹን ደሞ ላቀፈ ደረተህና እንደ ተክሻ ደሞ ለሚያምር ንጽህና አቀፈ ደሞ ሰላምታ ይገባል መጥቅምቀ መለኮት ቅዱስ ዮሐንስ ወይ ደሞ ከአምላክ ተሰጥቶ ቅዱስ ያዕቆብ የጻፈውን አምላክ ከሰጠህ ቃል ደሞ ኪዳን አንዱ ከሚጎድል ደሞ ሰማይና ምድር ደሞ ቢያልፍ ይቀላል የጸጋና የበረከት ነዶ ደሞ የምትሰጥ ቅዱስ ዮሐንስ ወይ ደሞ ከእኔ ካገልጋይ ከጌታዬና ያምላኬ ኢየሱስ ክርስቶስ የመዳን ስጋው ደግሞ ጸጋው እንዳይለየኝ በጸሎት በአማላጅነት እርዳኝ ሰላም ለአዳዊከ የኃጢአት አዘቅትን ደሞ ላልቆፈሩ ደሞ ወጆችና በአምላክ ራስ ላይ ደሞ ለረበረበ ወይም ላረፈ ክንደ ሰላምታ ይገባል ይገዛ ለዘንድ ደሞ አውሬ ሰይጣንን በስልጣነ ጸጋ ደሞ የምታስር ሞገስን የተሞላ ቅዱስ ዮሐንስ ወይ አቤቱ የጠበበኛ ሰው ምሳሌ ነህን ሆን ዘንድ ደሞ ንጹህ ሊናን ደሞ ቀልቦናን በጸሎት አድለኝ በተሰጠ ስልጣነ አራዊትን የምታስር ቅዱስ ዮሐንስ ወይ ደሞ በዚህ ዘመን የሰው ልጅ ደሞ ሐኬት ካራዊት ባህሪ ደሞ ብሷልና የሰው ልጆች ሁሉ ደሞ ያኬት ክፋትና የተንኮል ይሩቁ ደሞ ዘን መልካም ልቦና ደሞ እንደተሰጣቸው ደሞ እኔ አገልጋይ ለምናለው ሰላም ለኩርናከ እንደሌላው ቅዱስ አካል ደሞ ለተዋቡ ክብራት ደሞ ክንዶች በአንድነትም ለበቀሉ ክርኖችህም ደሞ ሰላምታ ይገባል የሚያስደንቅ ያምላክን ድምጽ ደሞ አዘውትረ የምትሰማ የእግዚአብሔር መልእክተኛ ቅዱስ ዮሐንስ ሆይ የደስታ መልእክቶች ደሞ ክብርና ደሞ ቸርነትን በየመልኩና ደሞ የክርሩ ካንተ ዘንድ ደሞ ታዘው ወደኔ ደሞ ይምጡል የእግዚአብሔር ጎዳና ጠረጉ አዘጋጁ ብለ ደሞ በምድረ በዳ ደሞ ያስተማር ቅዱስ ዮሐንስ ወይ ደሞ እኔ ባሪያ ደሞ በዮርዳኖስ የሚፈልቅ ደሞ ማእምሮ ደሞ ሰውነቴን ታጠብ ዘምለምናለሁ ሰላም ለራከ በሰራዊተ ሰማይ ደሞ የሚመሰገን እግዚአብሔር ላመሰገነ ቅዱስ ማህል ደሞ እጅህና በዮርዳኖስ ውሃ ደሞ ያጠመቁት ደሞ ዘንድ እሳተ መለኮትን ደሞ መድኃኒዓለም ክርስቶስን ደሞ ለዳሰሱ እጆች ደሞ ሰላምታ ይገባል ቅዱስ ዮሐንስ ወይ ደሞ ከህሊናው ደሞ በፈሰሰ ደስ የሚያሰይ ደሞ የእውቀት ውሃ ደሞ ይቀድሰኝና ደሞ በመንፈሳዊ ያነጻይ ዘንድ ደሞ ወደ መምህር ወደ ኢያሱ ጸልይልኝ መለኮትን የዳሰስከ ቅዱስ ዮሐንስ ወይ ሰዎችን ለመርዳት የፈጠርከ ነህና ደሞ የኔን የወዳጄን ደሞ ህመም ደሞ በፈወሰ ረድኤት ደሞ እንድት ዳሰስልኝ ለምናለው ሰላም ለአጽፋ ረድኤከ እንደ ዳርቻማ ስፍራ ደሞ በእጅ ጫፍ ደሞ በሚገኙ ጥፍሮችህንና የደስታ ምንጣፍና የማይሻ ጎን ሰላምታ ይገባል የክርስትናን እምነት መርከን የምትቀዝፍ ደሞ ጠቢብ ሃይማኖት ቅዱስ ዮሐንስ ደሞ ሐካላፊ የሰው ልጅ ደሞ ትውልድ ውስጥ ደሞ ፍቅርና ፈጣሪ ደሞ እንደተናገረው ደሞ ሰፊፍ ደሞ የተባለው መልአ መልክ ደሞ ስንኳ በሰማይ ክብር ደሞ አይስተካከለህም ደሞ ቅዱስ የእግዚአብሔር ቃልና ደሞ በሰዎች ልቦና ደሞ የምትዘራ ቅዱስ ዮሐንስ ሆይ በእኔና ደሞ በቤተሰቤ ላይ ደሞ የሃይማኖት ፋናንና እያበራ ለመንግስተ ሰማያት ታበቃን ዘንድ ለምናሃለውንም አጸናለ ሰላም ለከርስከ ስርዓትንና ህግን ለመረጡ ሆድህና ከበቀልና ከክፋት ለራቀ ልብ ሰላምታ ይገባል እንደ ኖህ ደሞ ተረፈ አበው ደሞ ተብለ
የምትጠራንጹ አረጋውያን አባው ምትክ የምትመቀ መለኮት ቅዱስ ዮሐንስ የብዙ የስቃይና ደሞ የመከራ ወንዞች ደሞ በአንድነት መልተው ቢፈሱ እንኳን ከእኔ ከወዳጅ ዘንድ የፍቅርህን ደሳት ደሞ ፈጽሞ ሊያጠፋ ደሞ አይቻለውምና ከቂም ደሞ በቀልና ከኃጢአት የነጻ ቅዱስ ዮሐንስ ወይ ደሞ ባለንጀራህን እንደራስ አድርገ ውደድ ጠላትህን አፍቅር በተባለ ህግ እግዚአብሔር መሰረት እግዚአብሔር ፍቅር መሆኑን ደሞ የምረዳው ይህንን ፈጽሜ ስገኝ ደሞ ነውና እኔ ፍጡራን የሆንኩ የሰው ልጆችን ደሞ ሁሉ እንድወድ በፍቅር ጎዳና ምራኝ ሰላም ለኩልያቲከ ከአምላክ ልቦና ጋር ደሞ ለሚስማማ ኩልያትህና ደሞ ሳይበዘበዝ ደሞ በጸጥታ ለሚኖር ህሊና ሰላምታ ይገባል ዓለምን የናክ ንጹህ ግብረ ቅዱስ ዮሐንስ ወይ ደሞ በተጋድሎ የስቃይ ግብረ ህማም አንተን የሚመስል ሰማዕታት ሹም ደሞ ተርቢኖስ ደሞ የተባለ የመንፈስ ወንድምህ ደሞ ሊቀ ሰማዕት ነውና ቅዱስ ጊዮርጊስ ጋራ እኔን በቅድስት ደሞ ተዋሂዶ እምነት እንድጸና ደሞ በአማላጅነት ትረዳይ ዘንድ ደሞ ለምናለሁ ሰላም ለአማውቲከ የስጋ ደሞ መሸፈኛ ደሞ ለጋረደው ነዋይ ውስጥና እግዚአብሔር በእጁ ለሰራው አንጀት ሰላምታ ይገባል ጥበብና ደሞ አእምሮን ደሞ የተመላ ቅዱስ ዮሐንስ ደሞ ፍጹም የተዋቡ የድንጋይ ደሞ ህንጻ ቤቶችና ንቀህ ደሞ በዱር በገዳም ደሞ የመኖር ንጋር እንደምን አላደከመህም ደሞ ጥበብና አእምሮን ደሞ የተመላ ቅዱስ ዮሐንስ ወይ የጥበብ መጀመሪያ እግዚአብሔርን መፍራት እኖር ዘንድ ደሞ ማማላጅነት እርዳኝ ሰላም ለህንብርተከ የዘላለም አምላክ ኢየሱስ ክርስቶስን ግብረ ጥበብ ደሞ የሚያመሰግን አንብርትህና ደሞ የማስተዋል ትጥቅን ደሞ ለታጠቀው ገብ ሰላምታ ይገባል በሃይማኖት ለእንነ ቅዱስ ቂርቆስ ወገኖች ደሞ የሆንግ የእግዚአብሔር ቅዱስ ዮሐንስ ወይ ደሞ በተሰጠ እውነተኛ ቃል ኪዳን ታምኖን ሳህን የገባ ሽፍታ ደሞ ስንኳ ደግሞ ሞት ፈጽሞ ይድናልና የሃይማኖት ዝናርን የታጠቅ ደሞ ቅዱስ ዮሐንስ ወይ ደሞ በባህሪ ገላቸው አንተንም የሚመስሉ እነ ቅዱስ ቂርቆስ ለሃይማኖት ብለው ደሞ ባለፉት ደሞ የመከራ ፍኖተ ገድል ሳልፈራ ደሞ ጻነች እንድጓዝ ደሞ እኔ ልጅህን ደሞ የሃይማኖትን ዝናረን ደሞ አስተጣቀኝ ሰላም ላቋያጽከ በተወደደ የምስጋና ቃሉ ደሞ ማህሌት ለከበሩ ጭኖች ደሞ ዳግመኛም ለጽናአቱ ደሞ ጉልበቶች ሰላምታ ይገባል መጥምቀ መለኮት ቅዱስ ዮሐንስ ወይ ያምላከ የኢየሱስ ክርስቶስ ምስጋና ከጧት ከማታ ሳታቋረጥ የምታመሰግን አንተ ፈጣሪውን ደሞ አዘውትሮ ደሞ የሚያመሰግን ሊቀ መላእክት ቅዱስ ራጎይን ተመስላለ ዝንጋኤ ደሞ በሌለው ልቦና ፈጣሪን ለማመስገን የተመረጥከ ደሞ ቅዱስ ዮሐንስ ወይ ፈጣሪን ለማመስገን እችል ዘንድ ደሞ አዲስ ልቦናን በአማላጅነት ትፈጥርልኝ ዘንድ ለምናለሁ ሰላም ለአጋሪከ በበረሃ ውስጥ ደሞ ብቸኝነትን ለኖሩ ደሞ እግሮችና ያለ ድካም ደሞ ሳያቋርጡ በመመላለስ ደሞ ለጸኑ ተረከዞች ሰላምታ ይገባል የበደልን ትዕቢት ደሞ የምትበትን ኃያል አውሎ ንፋስ ቅዱስ ዮሐንስ ወይ ያንተን ነገር ደሞ ማሰብ ህሊናዬ ማረከው የፍቅር ደሞ እሳትም ልቤን ደሞ እንደ ሰም ደሞ አቀለጠው በተሰጠ የጸጋ አምላክህን ደሞ በስልጣን ደሞ የኃጢያትን በደል ደሞ የምትፈጽምልኝ ያንተን ፍቅር ደሞ በውስጥ ሳወጣ ሳወርድ በፍቅር ጸንቼ እንድኖር ቅዱስ ዮሐንስ ወይ ኃጢያትን ከእኔ ደሞ ከወዳጅ ላይ ደሞ አስወግድልኝ በፍቅር ደጎዳና ደሞ ወደ ፈጣሪ ደሞ ምራኝ ሰላም ለመከየድከ ዘወትር በትጋትል ለሚቆሙ ደሞ ለጽኑ እግሮች መረገጫና የአእዋመ ስጋ ደሞ ጫፎች ለሆኑ ጣቶች ሰላምታ ይገባል የባህሪ አምላክ ኢየሱስ መልእክተኛ ቅዱስ ዮሐንስ ወይ ለአንተ በተሰጠ የእውነት ቃል ኪዳን ደሞ ምክንያት ደሞ ብዙዎች ያለ ብራን ወርቅ ደሞ በፍኝ ውሃና ደሞ ሁለት ደሞ ትንሽ ሳንቲም ምጽዋት መንግስተ ሰማያት ይወርሷታልና ከተሰጠ ቃል ኪዳን ደሞ የተነሳ በፍኝ ደሞ የውሃ ምጽዋት ደሞ መንግስተ ሰማያት የምትሰጥ ቅዱስ ዮሐንስ ወይ እኔን ወዳጅን የኔን የጌታን ቃል ደሞ በፈጸምክ ደሞ የመንግስተ ሰማይ ደሞ ወራሽ እንድሆን አብቃኝ አሜን ሰላም ለአስፋረ እግርከ ጽዱላት ደሞ ለሆኑ እግሮች ደሞ
ጥፍሮችን አይተዋበ ደሙ ጽኑ አቁመተ ደሙ አቋቋመ እልል ይያልኩ ደሙ ምስጋናን ሰላምታ ቀርባለሁ ለስምህ ደሙ ጸጋና ሞገስን የተሰጠ የክርስቶስን ደሙ መርካ መስቀልን የተሸከምከ ደሙ ቅዱስ ዮሐንስ ደሙ ኦፈነደ ደሙ እንደሚሰይ ደሙ የሳት ክንፎች ደሙ እንዳሉት እንደ ቅዱስ ራጉኤል ደሙ አምላክን ለማመስገን በዙፋኑ በስተቀኝ መንበር አጠገብ የምትቆም አንተ ነህና በክርስቶስ ደሙ የከበረ መከራ ደሙ መስቀሉን የተሸከም ቅዱስ ዮሐንስ ወይ እኔን ወዳጅን በዚህ ዓለም ደሙ ሳለው በሃይማኖት የጸናዘን እርዳታ ደሙ እንዳይለየ ሊቀ መላእክት ቅዱስ ኡራኤል ከእኔ ሳይለይ በክንፈ ረድኤቱ እንዲጠብቀ ይለምናለሁ ሰላም ለመልክዕከ በጣፋጭ ደሙ ምስጋናና በጥዑም ዝማሬ ደሙ ለከበረ መልክዕና በብሩህ የሰማይ ደመና ድንኳን ውስጥ ደሙ ለተጋረደ የቅዱስ ነፍስ እርገት ደሙ ሰላምታ ይገባል ወራውሬ ደሙ ከተባለ ጻዳ እንቁ ደሙ ይልቅ የከበርክ የቅዱስ ዮሐንስ ወይ ደሙ ምድር ደሙ አፏን ከፍታ የዋጠቻቸው እኩያን የቆሬ ልጆች ደሙ ወዳሉበት ጠላቶችን ደሙ አውርዳቸው በንጽህና ከወርቅና ደሙ ከእንቁ ይልቅ ደሙ የጠራ ቅዱስ ዮሐንስ ወይ ደሙ ፍጹም የጠራ ደሙ ቅዱስ ዮሐንስ ወይ ፍጹም በሆነ ደሙ እምነት ፈጣሪን የተማጸነ አንተንም ደሙ በአማላጅነት አምኖ የለመነ ጠላቶችን ሁሉ ደሙ እንደ ጢስ ደብተን ነው ይጠፋሉና የኔንም የወዳጅን ጠላቶች ከኔና ከቤተሰቤ ይርቁ ዘንድ ደሙ የማስተዋል ፍቅርና መልካም ደሙ የሰላም ልቦናን ደሙ እንዲያገኝ እማጸናለሁ ሰላም ለበድነ ስጋ ከበንጹህ ግንዘተ ስጋ ደሙ ለተገነዘ ለቅዱስ በድን ስጋ ዳግመኛም የሰማይ ደሙ የብርሃን ደሙ ከዋክብት ደሙ ጌትን ለተሸከመ መቃብር ደሙ ሰላምታ ይገባል ጣፋጭ ፍሬን ደሙ ያፈራ የገነት ተክል ደሙ መልካም ዛፍ ደሙ ቅዱስ ዮሐንስ ወይ ይህን ያንተን ደሙ የመልክህን ስም ደሙ የሚንቅና ደሙ የሚያቃልል ፍጡር በሰውና በመላእክት አፍ ደሙ ተለይቶ የተወገዘ ይሁን የቅድስና ፍሬ ደሙ ማዓዛን ያፈራ ቅዱስ ዮሐንስ ወይ ደሙ የንጽህናን ሰላማዊ ፍሬ ደሙ እመገብ ዘንድ ደሙ ደስ እንዲያሰኝ የምለምነውን ሁሉ ደሙ እንዲፈጸምልኝ የእስራኤልም ትርፍ ደሙ እጥፍ ይሆንልኝ ዘንድ ደሙ ቅዱሳን መላእክትም ደሙ አብረውኝ እንዲቆሙ የእኔን ያንተን ወዳጅ ደሙ የአማላጅነት ጸጋ ማጸናለሁ አማ ሰባት በአራት ሱባኤ ልክ እያንዳንዱን የመልክህን ደሙ ስም ደሙ እየጠራው በቁጥር ደሙ እነሆ ልዩ የምስጋና እጅ መንሻን ደሞ 28 ጊዜ ደሞ ለመልክ አካለ ሁሉ ደሞ አቀረብ ሁሉ መጥምቀ መለኮት ቅዱስ ዮሐንስ ወይ የወንጌል ጉባኤ መለከት ደሞ የሚሆን ደሞ ከወዳጅ ደሞ ከቅዱስ ደሞ በርተለሚዎስ ጋራ ሆነ ደሞ የሁሉላችን ጌታ በባህሪ አምላክ ኢየሱስ ክርስቶስም በወንጌላዊት ደሞ አውደ ምረት ጸሪ ቀደሞ መበለትን ደሞ እንደ ተቀበለ ደሞ ሁሉ የኔንም ይሄን ደሞ ያቀረብኩልን ልመና ተቀበለ በተሰጠ ደሞ ቃል ኪዳን በክብር አማላጅነት ልመና ደሞ በቅዱስ ደሞ ማይ ጸበለ የገላይን ቁስል የምትጠግን ደሞ የህሊናይን ህመምና የምትፈውስ ቅዱስ ዮሐንስ ወይ የነፍሴንም ቁስል ደሞ በቃል ኪዳን ፈውሰ እኔን ባሪያህ ለመንግስተ ሰማያት አብቃኝ አሜን ልቤን የሰራዊት ጌታ እግዚአብሔር ሆይ ደሞ ስለኛ ወደ አንተ የሚቀርበውን የቅዱስ ዮሐንስን አማላጅነት ልመና አድን ዘንድ ደሞ ያገልጋይ የቅዱስ ዮሐንስን ደሞ በመስጋና እንድትጠራ ደሞ ፈቅደ ርቱዑ ደሞ አንደበትን ስለሰጠህን አቤቱ እናመሰግናለን አቤቱ እናከብራለን አቤቱ እንገዛላለን አቤቱ ቅዱስም እናመሰግናለን ጉልበቱን ለሚሰግድልህ አቤቱ እንሰግድልሃለን አንደበቱ ሙሉ ላንተ ይገዛል የአማልክት አምላክ ጌታችን የነገስታት ንጉስ አንተ ነህና የስጋም የነፍስም ፈጣሪ አንተ ነህና እናንተም ደሞ በመጸልዩበት ጊዜ እንደብላችሁ ጸልዩ ብሎ እንዳስተማረን ጠራሃለን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደለውን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ
لول اگزابیر کانچه گرنو نه تو دودو لجیش که یه تاچن که مدانی تاچن که یسوس کرستوزن یکرتان نامرات لمنی لن حتی تاچن استسرین زل زلالمو آمین مسگانه هون اندام لک لمیو لاب لول لنفس کردو زارم زوتنم لزلالمو آمین یه تو دادا چون نه تک برا چوی کرستوز بیت سوا چولا چو مهنن دمس مسلیم متکتا تلو بس اللہ سیسم عزا چوهالو لمنا چوهالو هلا چوم شر لایک تارر گزند بتتنات ایک اچوهالو کزی به مکاتل دمو گرل قدوس مارکوس وانگلاوی هنان بارلو زیر لنیا من ببن سلطان استین اندام لک بهونو با آب با ولد با منفس قدوس مامنن برادیت اگزیویر هاری انا سمات یکیمس انا ایتیوپیا لیکا پاپاساتی هنه یک بر آبات یوانگلاوی مارکوس گرلن مز آف من ببن چمرالن بلاک با آب فکاد براسو بتلاک بولد فکاد آدائیمی بهونه به منفس قدوس فکاد سو یهونه یول اگزیابیر ونگلن یمیست مرنو با کال بسم بگز بکنه تا سوست یمیون بملکوت بسلطان بگیت نت بلعل نه بکالی نت بفکاد منگست با گزاز اند یمیون نچوم ولد براسو فکاد باباتو فکاد بمنفس قدوس فکاد یاد دامن نایوان لجوچ یهونه چه بولد توگن دنگل کمتون کناتو کناتاچن که کدوس دنگل ماریم سوهنو هاریاو کدوس پاولوس یه نساآن یا ابراهامن زر نساآنجی کمالایک تایدل منداله گیتاچن یسوس کرستوس یه تولده گیزه بسوس گاته گلته بیه تکی تو مادگه یاد دامن نایهوانن لجوچ هلو اندفت سمت گورتن فتسمه بسلاسا آمتو دمو بیوردان استتمکم تزیبو حالا لمس اومو وده گدام هیدو عرباک اننا عربالی لیت کس اومو بو حالا وده اسرائیل کتما دمو تملسه باسره هولت هاریاتن بسبا هولت اردئت دک امزمورتن مرته کسبا هولت تو اردئتم اندو ونگلاوی هاریانا سماعت یهونه کدوس مارکوس نمو کزی بمکتل دمو یه هاریو یک دوس مارکوس گرل بسلاسیسم آنبارلو کزی نگر بو حالا یک دوس مارکوس آگوت برناباس بموته گیزی یه هاریا تالک اک دوس پیتروس و انگلاوی مارکوسن تر رکو کرسوم گارا وده تالکی تو اگر وده روم وستدو ارسوا یک دوس پیتروس مجمع رای تو یه اتاو کفل ناتن نا گفتو بزیاچ برو ماگر که نگوز که سار کتما انستو اسکه او راج جاو درست سبکم بزو سوچ بگیتاچن به یسوس کرستوس سم آمنو تتمکو آبیات کرستیاناتنم انسو کساوستن ناریا کوناتم شو مدلاچو بزیامی یهایمانو تن تمهرت یستماراچو تکیت ورات تک امتو گیتاچن یسوس کرستوسن بمامنیس انو زنده کتکیت گیزی بوحالاک دوس پیتروسن نا هاریو ونگلوی مارکوس کروم اگر امتو با اگر آب فکاد بلجو گیتاچن یسوس کرستوسن مودد آدای بمیون بمنفس کدوس بگوهبت وده گبس اگر درسو وده گبس اگر گبتو یک زیابیر لجستو تا یهونه یو انگیل کال فتسمو بگبس آبراج جاوچ هلو استمارو بزوچ بگیتاچن نا بمدانیتاچن به یسوس کرستوس آمنو یروسالیم جمرو اسک مدر دارچه لفترت هلو بسمو یستمرو زند کدوس پیتروس نا کهینو مارکوسن هاریاتنم هلو بمرد اچو یعنی گیزی کدوس پیتروس هاریان نسماعت کهونه کونگلاوی کدوس مارکوس گارم بگیبس اگر سال نیمه جمریان ملک تونس آفه بپانتوس بگلاتیا بکپ ادوکیم بسیان نبیتانی اگرچ لطب تاتنو سدتنیوش ممنان اگزیابی راس کدمو انده وکاچو بمنفس کدوس اندمی کدوسو یتازدون نا به یسوس کرستوسم دم یراچو زند سلط مراتو تاگان سلام یبزال لچو بمالتم به ملک تو فتصامیم یه سلام تاک آل صافه اندی به مالت کتام منو وندم مچن کسل وانوس گارا انده
አሰብኩ እየማለርኩ የጸናችሁባት ይቺ በእውነት የእግዚአብሔር ጸጋ እንደሆነች እየመሰከርኩኝ ጥቂት ጻፍኩላችሁ። በግብጽ በመትገኘው በባቢሎን ያለች ከእናንተ ጋር የተመሰረተችው የቤተ ክርስቲያን ሰላም ተላችኋለች። ልጄ ማርቆስም ሰላም ይላችኋል። ፍቅር ባለው ሰላምታ መርስ በርሳችሁ ሰላም ተባባሉ። በክርስቶስ እምነታችሁ ያላችሁ ሁላችሁም በስምምነት ኑሩ። ናቡከደነጾር ወደ ግብጽ ምድር በኃይል ገብቶ 3 ዓመት በገዛ ጊዜ በዚያ ሰዓት በሀገሩ በባቢሎን ሰይሟታልና የእስራኤልን ቦታዎች በቂሳሪያ ስም ቂሳሪያ፣ በጥባሪዮስ ስም ጥብሪያዶስ ብለው እንደሰየሟቸው። ስለዚህ ቅዱስ ጴጥሮስ በባቢሎን ያለች የተመረጠች የግብጽ ቤተክርስቲያን ሰላም ትላችኋለች በማለት ጻፈ። ልጄ ማርቆስ ማለቱም በትምህርትና በጵጵስና ሹመት እርሱ ስለወለደው ነው። ለግብጽና ለመላው አውራጃ ሁሉ የመጀመሪያ ጳጳስ ይሆን ዘንድ ቅዱስ ጴጥሮስ ግን ከወንጌላዊ ቅዱስ ማርቆስ ጋር ጥቂት ጊዜ በግብጽ አገር ከኖረ በኋላ ወደ ሮሜ አገር ተመለሰ። ካህኑ ማርቆስ ግን ብቻውን በግብጽ አገር ቀረ። ከዚያ ጊዜ ጀምሮ ሐዋርያና ሰማዓት የሆነ ወንጌላዊ ቅዱስ ማርቆስ ያለ ረፍት ያስተምር ጀመረ። በማታም በማለዳም በግብጽ አውራጃዎች ሁሉ በመንፈስ ቅዱስ ፍቃድ ሕያው በሆነ በእግዚአብሔር ቃል እርሱ የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም የሆነች የወንጌልን አስቀድሞ ቆሎንያ፣ ማርቅያ፣ ምናቅያ፣ በርቃ በሚሉትና የእስክንድርያን አውራጃዎች በአስተማረ ጊዜ ብዙዎች አመኑ። ደዌ ያለባቸው ርኩሳን አጋንንት ያደሩባቸው ዳኑ። ጣዖት የሚያመልኩ በቦታው ሁሉ በመንደር በተራራ ራስና በኮረብታ ላይ የሰይጣን ሥራ የሚሰሩ የሰይጣን ምኩራብ የሚሰሩና ምስሎችን በሰው አምሳያ በእንስሳትና በአራዊት አምሳያ የሚሰሩ ሟርት የሚያደርጉና ሕፃናትን የሚገሉ ሕፃናቱ ደም ሟርት የሚያደርጉ ሁሉም ይህን ክፋታቸውን ሁሉ ተው፣ ጣዖቶቻቸውንም ሰበሩ፣ ማምለኪያቸውንም አፈረሱ። ሐዋርያና ሰማዓት የሆነ የተመረጠ ወንጌላዊ ቅዱስ ማርቆስ ወደ እነርሱ በገባ ጊዜና ሕያው በሆነ በእግዚአብሔር አምላካችን ስም ባስተማራቸው ጊዜ በታላቅ ካህሊነቱና በጥልቅ ጥበብ ሁሉን በፈጠረ ገናና በካህሊነቱ በፊታቸው ታምራትን ድንቅ ሥራዎችን ባደረገ ጊዜ ሁሉ በእግዚአብሔር እውቀት ተመሉ። በአብ በወልድ በመንፈስ ቅዱስ ስም ተጠመቁ። በአምላክነት በሕልውና በመለኮት አንድ የሚሆን ያለና የሚኖር ቤተ ክርስቲያንም ሠራ። የሚጠብቋቸውና የሚያስተምሯቸው ቀሳውስትን፣ ዲያቆናትን ሾመላቸው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በሌሊት ተገለጸለት። ክፉዎች አጋንንት ወደ አሉባት ወደ እስክንድርያ ደሴት እንዲገባ አዘዘው። አጋንንትን ከዚያች ቦታ እንዲያወጣቸው በመንፈስ ቅዱስ እሳትነት ያደሳትና ይቀድሳት ዘንድ በውስጧም የጠራ የስንዴ ዘር ወንጌልን ይዘራባት ዘንድ ይኸውም ብፁዕ የሚሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ የጌታን ወንጌል ነው። ያን ጊዜ ኃያልና መንፈሳዊ ተጋዳይ የሆነ ብፁዕ ማርቆስ ተነሳ። እንደ ጠንካራ ገበሬ ለጦርነት እንደ ተዘጋጀ አርበኛም የጽኑ ሃይማኖትን የቀና ምግባር ዝናረ በሆነ በመንፈስ ቅዱስ መታጠቂያ ታጥቆ ተነሳ። የአሕዛብ ብርሃን የሆነ ቅዱስ ጳውሎስ እንግዲህስ ወዲህ በእግዚአብሔር በኃይሉ ጽናት በርቱ። የሰይጣንን ተንኮል መቋቋም እንድትችሉ የእግዚአብሔርን ጋሻ ልብስ ከጨለማ ገዢዎች ጋርና ከሰማይ በታች ካሉ ከክፉዎች አጋንንት ጋር ነው እንጂ ሰልፋችሁ ከሥጋዊና ከዳማዊ ጋር አይደለምና እንዳለም። ስለዚህ በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ፣ እንድትጸኑም በሁሉ የተዘጋጃችሁ ሁኑ። እንግዲህ ወገባችሁን ታጥቃችሁ ቁሙ፣ የጽድቅንም ጥሩር ልበሱ፣ የሰላም ወንጌል ኃይልንም ተጫምታችሁ ቁሙ። ከዚህ ሁሉ ጋር የሚንበለበሉ የክፉን ፍላጻዎች ሁሉ ማጥፋት እንድትችሉ የእምነት ጋሻ አንሱ፣ የማዳንንም የራስ ቁር በራሳችሁ ላይ ጫኑ፣ የመንፈስ ቅዱስንም ሰይፍ ያዙ። ይኸውም የእግዚአብሔር ቃል ነው።
سلازي هايال الناس انو يميون كاينو قدوس ماركوس بجيتاچن بيسوس كريستوس تزاز تنسا اندزي بالسرا كفو چاگانن تولو مادرق بميچل باقزيابير هايل كزي كسكندريا مدر يواغا چون ياسادداد چو زند ارسواي اسكندريا مدر كريستوس داگم اسكيمت عدرس يمنفس قدوس مادريا تون زند كزي بوهال عربينيان ناتقادا يهون قدوس ماركوس تنسا وغنوچو يهونو كاينات ممنانن تسانا بتاچو يهيد زند تنسا عرسو ميشنجد زند بملو تنسو يمكراچو نا يكزيابيرن قال ينقراچو كاسكندريا باير دارچا اسكي درسو درس كبايرو ودب بدرسو جزي بسألوتو اندي اسباچو نا اندي يرساچو سايزا يغيم دمو ود انرسو اندي ملسو مالدود مالدود تسانا بتا ودبوتاچو تملسو ارسو مود مركة وطانا ودسكندريا هيدك اسكندريا كتمام درسو سينك ساكا سيج عما مازابيات بتساج عما سفي اي هوداوي ودهونا وده عنيانوس سرابوتا هيدو يسفال زن عما هون ستو اسكي سفال تمدرس قدوس ماركوس كارسو غارة تكمتا عنيانوس عما هون سيسفا بوس فيت عطن وقا بزودم فستسو يانجيزي عنيانوس بكبت قوانقوا استاوس بمالت چوهي استاوس مالت عند اغزيابير مالتنو انانيانوس اندي بتناگر اغزي قدوس ماركوس دسالو قدوس ماركوس انانياسن سمون يمتتراو اغزيابيرن تاوقوالهن الو علاوقوم نگر گن كاباتوچي اندسماوت سمون اتراواللو الو كزي بوالا كاينو قدوس ماركوس مراقون بمدر لاي انتفاله چقام ادرغو يا انانياسن اجون كتوغاو لك أبا وديعونو بإغزيابير حايل دان سل إغزيابير ليادن يالمون حاتيات بدمو يانسا زند سلمتا سل لجو سل يسوس كرستوس ينغرو جمرا إرسوم إغزيابير سماعين مدرن اندفتر أباتاتشن عدام اندبدل كأس أبلس اندبلا كغنة ترلام اندوتا يادام لجوس بمدر لاي بدلن اندابزو ماي آيهم متوتو هلون انداتفا صدقنا كادرغا كانو غارا سمنت نفسن اندا ترفا كزي بوالا ابراهام ككلا داويان اندا وطاو يمراو اسك كنعان مدر اندا درسو اسرائيل بغبص اگر ببارنت اندا نورو تامراتن ايادرغا بموسى اج اغزيابير اسرائيلن كغبص مدر اندا وطاچو باهر ايرترانم كفلو اندا شاغراچو استمارو 40 عامتن بسينا برها من عندما قبعتشو بانه ويليج بإياسو إج مدر رستن انداور رساتشو ودي بابلون اندى تماركونا بسابات تامت اندى تملسو نبيات بي زمناتشو بي تستاتشو شقام سلول ده اكزيابير ساومو هون بإسرائيل الله سلام فتسام بوغونا كفوتن بيت اندى تناغرو ولي اكزيابير كساماي اندور رده نسهد كدست بمتون بدنجل ماريام اندى عدره بهتو مدنجلنا اندى تولده كاتيات بيتشابك اريسون سرعات هلو اندفتسما اسرولو التاورياتن سبا هلو التاردتن اندمرت اسون بمودد اندتسكال اندموتم بسوستن يوكن اندتنسا كتنسام بوهالا بعالمو هلو قالون يسبكنا ياستمروزن سوچ بابول بمنفس قدسم ياتمقواتشو زن اندازازاتشو ارسوم قدوس ماركوس لذي سرا ودقبس مدر اندوتا استمارو كهان نا وانجيلاوي ماركوس چاما سفي انيانوسن اندزي بماستمارو غيزي يقالو تمرت ودلبو گبا بفصم لبونو امن هاواريو ماركوس ودبيتو وسدو بتالا كبر ارسو زند اندا اسقمطو ارسو مونجيلاوي ماركوس بيتسو بيتو سبوچوم ወረቤቶቹም ዘመዶቹን ሁሉ አስተምሮ አጠመቃቸው ያዋርያው የማርቆስ ዜና ሰምተ ወደ አንያኖስ ቤት የመጡ ሁሉ አመኑ ተጠመቁ መለወጥ በሌለባት በቀናች ሃይማኖት አመኑ ተጠመቁ በማርቆስ ትምህርት ቃለ በግብጽ አገር ህዝብ ክርስቲያን ፈጥነው እጅግ በዙ ጣዖትን የሚሰሩና ካህናታቸው
ከሀገራቸው በእስክንድርያ ህዝብ ክርስቲያን እንደበዙ ባዩ ጊዜ ታላቅ ቁጣ ተቆጡ እርስ በርሳቸው እንዲተባባሉ እነሆ የኢየሱስ ክርስቶስ ደቀ መዝሙር ማርቆስ በመተሃት ሀገራችንን ሊያፈራረስ ጣዖታችንን ሊሰባብር አምልኮ ጣዖትን ሊያስቀርጥ ጥቅማችንን ሊያጠፋ መጥቷልና ስለዚህኑ እንግደለው ህይወቱንም ከመድር እናስወግደው ከዚህ ከእስክንድርያ መድር ስም አጠራሩ ይጥፋ ብንተው ግን ደሞ እነሆ ሰዎች ሁሉ ኢየሱስ ክርስቶስ በሚሉት በአምላኩ ያምናሉ ዳግመኛም ብዙ ሰዎች ከአራቱ የመድር ማዕዘን የማርቆስና ዜና ታምረ ሰምተው ወደዚች ሀገራችን ይመጣሉ ክርስቲያን ይሆናሉ ሀገራችን ይይዛሉ ያለንን ሁሉ ያጠፋሉ ስም አጠራራቸውም ለሌሎች ልጅ ስም ዘመን ለዘላለም ይጠፋል ይማርቆስ የሚሉት ሰው ከዚህ ከአስከንድርያ ሀገራችን ካልጠፋ ማዳንንና መኖርን አንችልም ተባባሉ ጣዖት በማምለክ ለሚመስሏቸው ሁሉ እንዲህ ይያሉ በአሰሟቸው ጊዜ ስለዚህ ነገር ሁሉ ይገድሉት ዘንድ ተዘጋጁ ያለ እረፍት በቀንና በሌሊት የሚፈልጉት ሆነ በግብጽና የኢትዮጵያ ጻይ የሚሆን የተመረጠ ቅዱስ ማርቆስ ግን የጣዖት ካህናትን ተከታዮቻቸውን ይመክሩበት የተንኮልን ምክራቸውን ይገሉለትና ያጠፉት ዘንድ ያስወግዱትና ስም አጠራሩን ከመድር ያስወግዱ ዘንድ እንደመከሩት በሰማ ጊዜ የእውነት አምላክ በሆነ በክርስቶስ ስለ አመኑ ህዝቦች አሰበ ያለ ቸር ጠባቂ ያለ ትጉህ እረኛ እንዳይቀየሩ ያን ጊዜ አናንያስን በእስክንድርያና በመላ ግብጽ ጳጳስ አድርጎ ሾመላቸው ዳግመኛም ከአናንያስ በታች 12 ቀሳውስትን 7 ዲያቆናትን ሾመላቸው በቤተክርስቲያን የመልእክት ሥራ ሁሉ ይራዱት ዘንድ ይኸውም ወንጌልን በማስተማርና በማጥመቅ ቁርባን በማቅረብ ለሌሎች ቤተክርስቲያና ሥርዓቶች ነው በእግዚአብሔር ፍቃድ በሌላ ቦታ ከመሄድና ከመውጣት ቱ በፊት የቤተክርስቲያን ሥርዓቱን አዘጋጀ ያን ጊዜ የነብዩ የኢሳይያስ ትንቢት ተፈጸመ አንዲት አገር ከአውራጃዎች የእግዚአብሔር መሠዊያ ትሆናለች ያለው ይህም ለሰራዊት ጌታ ለእግዚአብሔር በግብጽ ምድር ለዘላለም ምልክት ይሆናል ከሚያስጨንቃቸው የተነሳ ወደ እግዚአብሔር ይጮሃሉና እርሱም የሚያድናቸው ሰውን ይልክላቸዋል ይፈርድላቸዋል ያድናቸውማል በዚያም ቀን እግዚአብሔር የታወቀ ይሆናል ግብጻውያን እግዚአብሔር ያውቃሉ መስዋዕትንም ያቀርቡለታል እግዚአብሔርም ስዕለት ይሳላሉ መባውን ያቀርባሉ ያገባሉ ይህንን የመሰለውን ሁሉ ጊዜም ፈጸመ የቅዱስ ማርቆስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን ያላሰት አባታችን ሆይ በሰማያት ትኖር ስምህ ይቀደስ መንግሥትህ ትምጣ ፈቃድህ በሰማይ ሆነች እንጂ በምድር ትሁን ይድረስ ምኞታችንን ተቀበለን እኛን በደለን አቤቱ ይቅርና ትፉን እንጂ እንድትተና ኃጢአትን ዘናዘሙ አሜን እመቤታችን ቅድስት ድንግል ማርያም ሆይ በረከቱ ሰምታ ሰላም ሰላም በሰብሽንድሽ ሽናፊናቱ ሰምታ ወሻቱ ስቶተ ሻንቺና ማጠናኖ ጸዳኖ ደሲብሽ አቤቱ ነውና ትደዳጂ ትደታችን ዳዳታችን ኢየሱስ ክርስቶስ ከተናሜን ናታታችን ዘናዘሙ አሜን ምክዘና ሆና ደብረክብሙ ለአብ ለወለንፍስ ቅዱስ አኔኖ ዘናዘሙ አሜን አሜን ያቀረበውን ጸሎት ልመናችን እግዚአብሔር ይቀበልን የተወደዳችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም ያስራት በኩራት ልጆች ሁላችሁም ይሄንን ምስል ሼር ላይክ በማድረግ ለምመና እንድታረሱ በስላሴ ስም እንጠይቃችኋለን ከዚህ በመቀጠል ደግሞ ስንክሳር ዞራ የካቲት 30 ቀን የሚነበበውን በስላሴ ስም አነባለሁ እግዚአብሔር ለኔ የማንበበን ስልጣን ይስጠኝ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 30 በዚህ ዕለት የመጥምቁ ዮሐንስ የከበረች ራሱ ተገኘች ይህም እንዲህ ሆነ ከሃዲ ሄሮድስ የከበረ ዮሐንስን ራስ ይቆርጡት ዘንድ ባዘዘ ጊዜ በእስር ቤት ራሱን ቆርጠው ወደ ሄሮድስ አቀረቧት እርሱም ለወገኖቹ በማሳየት በቅዱስ ዮሐንስ ላይ ስላደረገው ሥራ እንደሚያዝን ገለጠላቸው የክብር ዮሐንስ ምራስ በቤቱ ውስጥ አስቀራት የፊተኛይቱ ሚስቱ የንጉስ አርጣ ልጅ ግን በአባራራት ጊዜ ወደ አባቷ መጥታ በፊቱ አለቀሰች ሄሮድስ በእርሱ ላይ ያደረገውን ሁሉ እንደርሷ አሳዶ የወንድሙን ሚስት ሄሮዲያድን እንዳገባ ነገረችው በዚያንም ጊዜ
نغوس عرطة تقططو تنسى سراويتونم سبسو ودى غليلا زمتو يغليلا نمها غرو چهولو عطفا بساتم مكتلم نغوس تباريوس كيسار يهنن نگر بسما جيزي يهيرودوس بابارارات بلجو مكنيات نغوس عرطة يهن اندادر رغم باسردوت جيزي سلزي نغوس تباريوس كيسار تقوطا هيرودوسن ودو رومي كتما ودو رسو اسكربو برسوم مكنياز يهاجرو چوت افات بما دراغونا تالاقونم نبييم سلام اگدلو كشومتوم شاروونا اند لكو ودو ميبال اگر اگازو بزيام بكفو اماماتو موتا يكدوسو انس راس گن بهيرودوس بيت كبرات تنورم نبرا كزيبو هالا نغوس إباريوس چفروچون لكو يهيرودوسن بيت أسفرس تريتون هلو وسد لميايوم هلو آريانا تراتوان يالت آريانا يالت دجاف كرتوالنا نگاديوش من نهاري عدرگو يادروب بتن برن بزيان ورات بغنزب دوش بحيمانوت بالسو گوش هون هلس سوش نبرو نسوم لسقدو يكبرن آرواك أنا نسوام اللي سوام ودى يروسالم تغوازو يهم كبزو زمن وحالانو مشتن بوهونا جيزي بمدربة دا بوهونا بهيرا دوس بيت وستم عدرو قدوس يوانس كرساتشو لعندو بهلم تغلت اللتنا يكبرن چراس يالتش بطن بوتا أسرد ودى بيتوم تشكمو يوس دازن دازز بنك عم جيزي راين انداية لبالن جرون اگرو قدوس يوحنس اندملكت ود زيام بوتا تنستو باندنت يدو بقفروم غيزي يشكلا اقا اغينتو كفيتو كفتوت يان غيزي اجي يميمست بغو معزا وتا يقدوس يوحنس نراسا اغنيوات كرسوام تباركو ود شكلاوم اقا ملسواتنا بفيت اندنبرج عفون زغو يامسو كرسو غارا ود بيتو وسدات تالاك كبرنم أكبرات هلو جيزيم يميابرو مبرات وچن بفيتوا عنوره يزيام سو رفتو بكرب جيزي لهتو نگرات رسوام قدسنا سلع اللات رسو سيت عراو اندن برا تسارا زند عززات رسوام يمتا كبراتنا هلو جيزي مبراتنم يمتا براهونه يقدس يوحنس راس ود اريو ساوي سو اسكدرسج درس كاندو سو ود اندو سو يمتفلس هونج يهم سو بكاهاديو اريوس امنت وست ياله يقدس يوحنس راس دنقوش تامراتوچن اندمتادرج ياسب نبره يكبر يوحنس كرسو يميبلت سو بلايو اسنسابتنا كزي بوتا اسددو يام بوتا ابا قيرلوس بييروساليم هاجر ابا أنا يانوس بهاجر حمدا إبيسكوبوس النت إسكشوا مودرس فسمو سو يمينور بتن مدربدام درس فسمو يمينو بريوانس اللعب بارانوس بهل متقلتو يكبر اجراس يالك بتن بوتانغرو عملكتو أبا أنانيوس نهيدو اندزاريو غنبوت سلاسا كزيا ماوتات يمي كاتيت سلاسا كن كاغنيوات بوحالا داقمينيام ياغنيو بتك النوم عندهم يميل على يكبر يوحنس أفورك تناغر يهم هيرودوس بعززة جزي قدوس يوحنس بأسر بيت سال راسون بسيف قورتو بس أهل عدرقو وده هيرودوس عمدتو ترسوم لهيروديات لج ستا تسوام لأناتو عوستا ستا چيم يكي ميركسة چامن زرا لتداس سات بوددش جزي بوچ اتوست اغروا تزرغتو ودا عيار بررش با عيارم هنا يوندم مهن ميست لتاقبا اي قبهم يالچ يمتو چو هونيچ اندهم يالچ عصر عمست عمت نورا باربيا مدرن عرف بزيام تكبرش نگاريانم بزيام بوتا يميادرو هونو بگزيابير فقاد هلت آمانيان نگاريوش ودا زيام بوتا درسو عدرو قدس يوحنس بهل متقلت اللاچونا يكبرك راسون يوت اوزن دازازاتشو نرسوم اوتوات كرساتشو امغارا وده بيتاتشو وسدو تالا كبرنا كبروات لكزيار مسغانيون انيانم ملكوتن باعت امكا بكبر يوحنس اسألوت يمارن بركاتو كنين ناكن نانتا
ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን። በዚህ ዕለት የከበረ የእስክንድርያ ሊቀ ጳጳስ አባ ሚናስ መታሰቢያው ነው። በረከቱ ከኔና ከናንተ ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን። ያላሰተ በእግዚአብሔር ቸርነት በካቲት ወር የሚነበብ ምንባብ ደረሰ ተፈጸመ። ለእግዚአብሔር ምስጋና ይሁን። የነቢያት የሐዋርያት የጻድቃን የሰማዕታት የደናግላን የመነኮሳት የቅዱሳን መላእክት በረከታቸው የአምላክ የወላዲት አምላክ የእመቤታችን የድንግል ማርያም ረድኤት በረከት በሁላችን ላይ ይኑር። በተለይ በአባታችን በሊቃነ ጳጳሳት አባ ማቲያስ ላይ ይደር። በሊቃነ ጳጳሳት በኢቂስ ቆጶሳት ሃይማኖታቸው በቀና በቀሳውስ ዲያቆናት በሁላቸው ላይ ጸንቶ ለዘላለም ይኑር አሜን። በአፈ መላእክት ሞልቶ እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። በአንድነቱን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደዶች ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለሉ እግዚአብሔር ክብር ምስጋና ይድረሰው። ስብሐት ለእግዚአብሔር ወለወላዲቱ ለክብር መስቀሉ። ይቆየን። እመቤታችን በረድኤት አትለየን። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ እኛም ደስተውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። አሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና አቡነ ዘበሰማያት ይትቀደስ ምገንጻም ውስተነቃድግ በክብር ሰማይ ከመው በምድ ይሰነዘለለ ለትና ብንብርግ ለና በሳነ ወጀገን ከምንል ዘበሰ ለታመነ ሲስተ መንስታላርን ነው ባላነ እንኩሎ ኩይ ስመዚ አገድ መንግስት ኃይለሶ ያላለ ማለም በሰላም ቅዱስ ገብረ መልአክ ወዘዴ ማርያም ሰላም ለኪ ድንግል በልና ይጎ ድንግሎ ስጋ ይመግዚር ጾ ሰላም ለብሩታ እንዲማል ሶር በቀርጽ እየተበሰሰት ኦም ለተጸጋ ዘርሳሉ የጸል ምረታ ፍቅሮ ለኢየሱስ ክርስቶስ ከመስራኤል ናጣይና ተመጽነብ እግዚአብሔር ኢየሱስ ክርስቶስ ወደ እስራኤል ለክማት ያ ተዘገበር ክሙስ ከዚህ አበው የካይናት ዋው የዲያቆናት አግብርቶ የመበስም ክንፍቷ ነው ንጹሃን የረሰነ ድሏን ለመንግስተ ሰማያት ለዛለፈ ስርየት ወለዘ መጽቅበት እግዚኦ ማረነ ክርስቶስ 12 በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለውቀት የማይሰራ ኃጢአት እግዚአብሔር ይፍታ። እንግዲህ ወደ 20 ዓመቱ ሊሆን ቤተክርስቲያን ፈርሶ እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ያገኘው ነው ሁሉ ሲጾሙ ከርመው ለዚህ ነው እየተመገቡ ነው ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ጌታ አግኝቶበት የሚሄድበት ቤት ነው ቤተ እግዚአብሔር ይባላል። በረከት ቅመሱ፣ አረፍ በሉ። እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም ፔይፓል፣ በፔይፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041779774632 ደረሰኝቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው።
ክብር ያደለልን በጣም እናመሰግናለን።